ሰላም ጤና ይስጥልን የተከበራችሁ የተወደዳችሁ ተመልካቾቻችን እንደምላችኋል ፋና ጤናችን ነው ተጀምሯል እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን የኮሮና ቫይረስ ወይም ደግሞ ኮቪድ-19ን በተመለከተ የተለያዩ መረጃዎችን እየሰጠናችሁ ከ30 እስከ 40 ደቂቃዎች ከናንተ ጋር ተመልካቾች ጋር ቆይታ እናደርጋለን በድጋሚ አብራችሁ እንድትሆኑ በአክብሮት እንጋብዛለን በስራት መንግስቱ አብራችሁ ቆይታ አረጋለሁ ዓለም አቀፍ የሆኑ መረጃዎች እንዲሁም ደግሞ ወደ ሀገራችን እንዲሁም ደግሞ መጠንቀቅ የሚገባን መተላለፍ የሚገባቸው መልእክቶችም ስቱዲዮ ጋብዘን ወደ እናንተ ወደ ተመልካቾች የምናደርስ ይሆናል በድጋሚ አብራችሁ እንድትሆኑ በአክብሮት እንጋብዛለን እስኪ ከመልእክቶችና ከመሸጋገሪያ በኋላ ስንመለስ ደግሞ ወደ ለታዊ መረጃዎቻችን የምናቀና ይሆናል በድጋሚ አብራችሁ ነው በእነዚህ ሽጉርጉር ጣራዎች ውስጥ ህይወት አለ ሰው አለ ነገዶ አዳሪ አስተምሮ አዳሪ ሸቀሎ አዳሪ ገንብቶ አዳሪ አክሞ አዳሪ ቸርችሮ አዳሪ ዘግቦ አዳሪ በብዙ ሩጫና በብዙ ትጋት የሚኖር ሥራው ብዙ መልከ ብዙ ኢትዮጵያዊ ዛሬ ሩጫ ሁሉ ተገድቦ የችግሩ ጊዜ እስከልፍ በቤቱ ውሏል በነዚህ ዥጉርጉር ጣሪያዎች እንደ ጣሪያዎቹ መልክ በተለያየ ሁኔታ ውስጥ ያሉ ሰዎች አሉ። የሞላለት የለት ጉርሱ የሚያስጨንቀው በሐዘን የተዋጠ ታሞ ካልጋ የዋለ በሳቅ በደስታ የተሞላ ጭንቅ የተያዘ እንደ ጣራው መልክ በመልከ ብዙ ህይወት ውስጥ ያሉ ብዙ ኢትዮጵያዊ አለ። በዚህ ክፉ ጊዜ ጎረቤታችን በልቶ ማደሩን እርግጠኛ እንሁን ተመልካቾቻችን ፋና ጤና ነው በቀጣ ይከታተላችሁ የምትገኙት አብራችሁን ይሆናችሁ የተከታተላችሁን ስለሆነ ጅጋር ገን እናመሰግናለን እስኪ ደግሞ አሁን አንዳንድ መረጃዎችን ደግሞ በቀጣው ደናንተ ወደ ተመልካቾችን አርሳለን በቅድሚያ እናደርገው የሀገራችን አፍሪካ በተለይ ከኦክሲጅን መስጫ ማሽኖች ጋር በተለይ ከኦክሲጅን መስጫ ማሽኖች ጋር በተያዘ በጣም ከፍተኛ የሆነ ክልን እየገጠማት እንደሆነ መረጃዎች ያሳያሉ አንዳንድ ጊዜ የመሪዎቻቸውን ያህል እንኳን የኦክሲጅን መስጫ ማሽኖች ጥረት ወይም ደግሞ የዛን ያህል እንኳን ማሽን የሌላቸው ሀገራት ጭምር እንዳሉ መረጃ ያሳያሉ ለምሳሌ ደቡብ ሱዳንን ብንመለከት አምስት ያክል ምክትል ፕሬዝዳንቶች እንዳሏትም ይነገራል ነገር ግን የኦክሲጅን መስጫ ማሽኖች ያላት ብዛት አራት ብቻ መሆኑ በጣም አነጋጋሪ የሆነ መጥቷል ኒውዮርክ ታይምስ እንደዘገበው ማለት ነው በዚህ ምክንያት በአፍሪካ ሀገራት እንደነ ማዕከላዊ አፍሪካ ሪፐብሊክ እንደነ ቡርኪና ፋሶ ሶማሊያ የሚጠሩት ሀገራት በጣም የኦክሲጅን መስጫ ማሽኖች እጥረት እንዳለባቸው ይነገራል ለመፍታትም የተለያዩ ዓለም አቀፍ ድርጅቶችም ከፍተኛ ጥረት እያደረጉ መሆኑን ነው መረጃዎቹ የሚያሳዩት እንግዲህ በአፍሪካ ደረጃ በአጠቃላይ 2000 ቬንትሌተሮች ብቻ መኖራቸው ነው ኒውዮርክ ታይምስ በ ቅርቡ ያወጣው መረጃ የሚያሳየው ማለት ነው በአሜሪካን ደግሞ በነጽጽርነትም አቅርቧል መረጃው በአሜሪካ 17000 ቬንትሌተሮች ጭምር ይገኛሉ ሀገሩና በጣም ጠንካራ ሆና 17000 ይኖራታል እንደ ሀገር ደግሞ 2000 መኖሩ በጣም አነጋግሯል ስለዚህ አፍሪካውያን በጣም ጥንቃቄ ማድረግ እንዳለባቸው ነው መረጃዎቹ የሚያሳዩት በሀገራችን ኢትዮጵያ ባለፉት 24 ሰዓታት በተለይ ይሄ በትላንትናው ዕለት የተደረገው 965 ያክል የላቦራቶሪ ምርመራ ተደርጎ በእለቱ ምንም አይነት ሰው በኮሮና ቫይረስ የተጠቃ ሰው አለመኖሩ በትላንትናው ዕለት ማለት ነው መረጃው ወጥቶ ነበር ይሄን ግን ከፍተኛ የሆነ መዘናጋትን በሀገራችን ደረጃ መፍጠሩ ይታወቃል ይሄ ማለት በጣም መጠንቀቅ የለብንም ወይም ደግሞ ቸልተኝነት መፈጠር አለበት ማለት አለም እያንዳንዶቻችን ሐላፊነት መውሰድ ጭምር እንዳለብን ባለሙያዎቹ ያሳዩት በዛሬው ዕለት በ24 ሰዓት ውስጥ በተደረገ ለ933 ያክል ሰዎች ምርመራ ተደርጎ አንድ ሰው በቫይረሱ መያዙ ነው የጤና ሚኒስቴር ያስታወቀው ማለት ነው እስካሁን በመላ ሀገራችን
በተከናወነ የላቦራቶሪ ምርመራ 11669 ያክል ሰዎች ምርመራ ተደርጎ በቫይረሱ ተይዘው በህክምና ላይ ወይም ደግሞ በቫይረሱ ተይዘው በሌቶ ህክምና ውስጥ የሚገኙ ግለሰቦች ቁጥር 91 መድረሱን ነው መረጃዎቹ የሚያሳዩት። በጽኑ ህክምና ላይ ደግሞ ምንም ሰው መኖር ነው ምንም ሰው የሌለ እንደሆነ ነው መረጃዎቹ ያሳዩት። አጠቃላይ ያገገሙ ሰዎች ከጥቂት ሰዓታት በፊት በወጣ መረጃ 25 ደርሷል። ተጨማሪ 4 ሰዎች ከማገገማቸው ነው መረጃዎቹ የወጡት ማለት ነው። በበሽታው ህይወታቸው ያለፉት 3 ናቸው። ወደ ሀገራቸው የተመለሱ ዜጎች ደግሞ 2 ናቸው ማለት ነው። እስካሁን በበሽታው የተያዙት 117 ደርሷል ማለት ነው። በዛሬው ዕለት 1 መገኘቱን ተጠቁሟል ማለት ነው። ቀደም ብዬ እንደጠቆምኳችሁ ከጥቂት ደቂቃዎች በፊት በደረሰን መረጃ መሰረት ማለት ነው 4 ያክል ሰዎች ከበሽታው ማገገማቸውን የጤና ሚኒስቴርም አስታውቋል ማለት ነው። 2 ከመዲናችን አዲስ አበባ እንዲሁም ደግሞ 2 ከባህር ዳር ከተማ መሆናቸውን ነው የጤና ሚኒስቴር ያወጣው መረጃ የሚያሳየው ማለት ነው። ዓለም አቀፍ የሆኑ መረጃዎችን ደግሞ እስኪ እናካፍላችሁ። ከ2.7 ሚሊዮን በላይ መድረሱ ነው እንግዲህ ዓለም አቀፍ መረጃዎች እየጠቆሙ የሚገኙት። ከ190,000 በላይ ለህልፈት መዳረጋቸው ደግሞ ሌላው በጣም አሳዛኝ ከሆኑ ዜናዎችና መረጃዎች መካከል ይጠቀሳል። ከ742,000 በላይ ዜጎች ደግሞ ከዚህ ከቫይረሱ ማገገማቸውን የወጡ መረጃዎችም ያሳያሉ። እንግዲህ ቀደም ብዬ እንደጠቆምኳችሁ ከ17,000 በላይ የኦክስጂን መስጫ ማሽኖች ያላት ሀገር አሜሪካ ምንም የዛን ያክል የሰለጠነ መሳሪያ ቢኖራትም ይህን በሽታ ግን መክታት እንዳልቻለች ይጠቆማል ማለት ነው። 869,000 በላይ ዜጎቿ በቫይረሱ መያዛቸውን መረጃዎቹ ይጠቁማሉ። ወደ 50,000 የሚሆኑት ደግሞ ለህልፈት መዳረጋቸው ነው መረጃዎቹ የሚያሳዩት። ከ80,000 በላይ ደግሞ የአሜሪካውያን ማገገማቸው ይታወቃል ማለት ነው። በአውሮፓ እንግዲህ ላለፉት ሳምንታት ጣሊያን ነበረች፣ አሁን ደግሞ ስፔን። ይህንን በኮሮና ቫይረስ የተጠቁ ሰዎች ቁጥር ከፍተኛ መሆናቸው እየተነገረ ይገኛል። ከ213,000 በላይ ዜጎቿ በቫይረሱ መያዛቸውን መረጃዎች ያሳያሉ። ከ22,000 በላይ ለህልፈት መዳረጋቸው ታውቋል። 89,000 በላይ የሚሆኑ ደግሞ ዜጎቿ ከቫይረሱ ማገገማቸው አሁን በቅርቡ የወጡ መረጃዎች ያሳያሉ ማለት ነው። በጣም በቸልተኝነት የመንግስታትን አለመስማት ወይም ደግሞ በጣም ቸልተኝነት እየተስፋፋባቸው ከሚገኙት ሀገራት አህጉራት መካከል አፍሪካ በቀዳሚነት ትጠቀሳለች እና አህጉራችን አፍሪካ ደግሞ 26,000 ዜጎቿ በቫይረሱ መያዛቸውን የወጡ መረጃዎች ያሳያሉ። ከ1,200 በላይ ደግሞ የአፍሪካውያን ዜጎች ህይወታቸውን እንዳጡ ነው መረጃዎቹ የሚያሳዩት። ወደ 7,000 የሚሆኑ ደግሞ ማገገማቸውን ዓለም አቀፍ መረጃዎች እየጠቆሙ ይገኛሉ። 52 ሀገራት ናቸው እንግዲህ የአፍሪካ ሀገራት በቫይረሱ ወይም ደግሞ እየተጠቁሙ ናቸው የሚነገረው። ሌሴቶና ኮሞሮስ ከቫይረሱ እስካሁን ነጻ መሆናቸውን እየተነገረ ይገኛል። ስለዚህ አሁን አፍሪካውያን በጣም መስራት በጣም በተባበረ ክንድ ይህን ቫይረስ ለመከላከል መትጋት እንዳለባቸው ይጠቁማል። የቅርቡ ራሱ በትላንትናው ዕለት በሀገራችን እንግዲህ ወደ 965 አካባቢ ሰዎች ምርመራ መደረጉ ይታወቃል። ነገር ግን ከዚህ ውስጥ አንድም ሰው በቫይረሱ አለመገኘቱ የጤና ሚኒስቴር ሲያወጣ እያንዳንዶቻችን በራሳችን ላይ ከፍተኛ የሆነ ቸልተኝነት መፈጠሩ ይታወቃልና ይሄ አሁንም መከላከል መቻል አለብን። ይህን ነገር አሁንም ጥረት ማድረግ ሲገባን ቸልተኝነት ወይም ደግሞ ወደ ቀድሞ ህይወታችን መግባት መቻል እንደሌለብን ነው የተለያዩ ባለሙያዎችም ሚዲያዎችም እየዘገቡ የሚገኙት ማለት ነው። መንግስት አስቸኳይ ጊዜ አዋጅ ማውጣቱ ይታወቃል። እንግዲህ በትላንትናው ዕለት በተለያዩ የመገናኛ ብዙሃን ጭምር የሰማነው መረጃ የሚያሳየው በሰሜን ሸዋ በአማራ ብሔራዊ ክልላዊ መንግስት የሚገኝ ቦታ ይሄ ሚዳወረሞ በሚባል ወረዳ ላይ እንግዲህ አንድ ግለሰብ ልጁን ለመዳር ወይም ደግሞ መዳሩን ተከትሎ በቁጥጥር ስር ውሏል ማለት ነው። ይህ አስቸኳይ አዋጅ ከተደነገገ በኋላ ህዝባዊ ይሄ ስብሰባዎች፣ ጋብቻዎች፣ ሌላው ቀርቶ እንኳን የቅብር ስነስርዓት ራሱ ማካሄድ በፈጽሞ እንደተከለከለ ነው አዋጁ የሚያስቀምጠው እና በተለይ ህግ የሚያውቁ ሰዎች ሆነው ደግሞ እንደዚህ አይነት እርምጃዎች መውሰዳቸው ዞሮ ዞሮ አንድ ሰው እነሱ የራሳቸውን ደስታ እንደዚህ ነውና የሚያዩት ከዛ በላይ ደግሞ የሚጎዳው ህዝብ ነውና በጣም ጥንቃቄ ማድረግ አለብን። ከሰሜን ሸዋው
በጣም ትምርት መወሰድ አለበት። እንግዲህ ፖሊስ አባል ሆኖ የልጁን መዳሩ ወይም ደግሞ ከህግ ውጪ ስርዓቱ በቁጥር ስር ሊውልም ይችላል ማለት ነው። እንደዚህ አይነት ጥንቃቄዎችን ማድረግ መቻል አለብን። የእያንዳንዶቻችን መልእክትም ሊሆን ይገባዋል፣ የእያንዳንዶቻችንም ስራ ሊሆን ይገባዋል የሚለው የዛሬው መልእክታችን ነው። መረጃዎቻችን የተከታተላችኋቸውን ይመስላሉ። እስቲ ከመልእክቶቹ በኋላ ደግሞ ስንመለስ እንደዚሁ እንግዳ ይዘን የምንቀርብ ይሆናል። በድጋሚ አብራችሁ ነው ተመልካቾቻችን፣ በቀጥታ ፋና ጤና ነው እየተከታተላችሁ የምትገኙት። አብራችሁን እየሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። አሁን ደግሞ ሰዓቱ የተለያዩ መረጃዎችን ከመስጠት ባሻገር እንግዳ ጋብዘናል። በድጋሚ አብራችሁን ትሆኑ በአክብሮት እንጋብዛለን። ዶክተር ኮማንደር ደንበላሽ ካሳይ ይባላሉ። በአዲስ አበባ ዩኒቨርሲቲ በሶሻል ወርክ እና ሶሻል ዴቨሎፕመንት ተባባሪ ፕሮፌሰር ናቸው። እዚህ ስቱዲዮ ድረስ መጥተው የተለያዩ ጉዳዮችን ለተመልካቾች እንድንጋብዝ ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን። እንግዲህ ዛሬ የምናነሳው በተለይ ከህግ ተፈጻሚነት እንዲሁም ደግሞ አሁን በሀገራችን እየተካሄደ ከሚገኘው ጋር በተያያዘ ኮሮና ቫይረስን ለመከላከል ከህግ ማስከበር ህግ ማስፈጸም ጋር በተያያዘ ጥሩ ቆይታ እናደርጋለን ብዬ አስባለሁ። ኮሮና ቫይረስ ወለድ ወንጀሎች የሚባሉ አሉና እስኪ ስለዛ በማውራት እንጀምር። አመሰግናለሁኝ። እንግዲህ ባለው አጠቃላይ የሶሻል ሲስተም ውስጥ ወንጀሎች በተለያየ መንገድ ይፈጠራሉ እና ለዚህ መነሻ የሚሆኑት የሶሻል ኢኮኖሚ እና የፖለቲካል የሆኑ ጉዳዮች ናቸው። ከነዚህ ነው የሚወጡት። የኮሮና ቫይረስ ወለድ ወንጀሎች ተብለው የሚወሰዱት በቀጥታ ከኮሮና ቫይረስ ጋር ግንኙነት ያላቸው ሆነው ዞሮ ዞሮ ከሶሻል እና ምጣኔ ሀብታዊና ፖለቲካዊ አይነት ሁኔታዎች ይኖራቸዋል። በእርግጥ ከኮሮና ቫይረስ አንጻር ፖለቲካል ክራይሞች ይኖራሉ የሚለውን ወደፊት ማየቱ ተሻለ ይሆናል። ግን ከሶሻል አንጻር በተለይ በማህበረሰብ ትስስር መላላት ምክንያት የሚፈጠሩ የተለያዩ ችግሮች ይከሰታሉ። ዲፋይንድ የሆኑ የተገለጹ የወንጀል አይነቶች አሉ። ብዙዎቹ ወንጀሎች በአሁን ሰዓት ሊቀነሱ ይችላሉ፣ ግን አንዳንዶቹ ደግሞ ጎልተው የሚወጡበት ሁኔታ አለ። ለዚህ ምክንያት የሚሆነው ያለው አጠቃላይ የማህበረሰብ ትስስር እና የሎ ኢንፎርስመንት ፕራክቲሱ በየት ያህል ደረጃ ላይ የተቀረጸ መሆኑን የሚያሳይ ይሆናል ማለት ነው። ስለዚህ በጣም አነስተኛ የሆኑት ወንጀሎች አሁን በአብዛኛው ማህበረሰቡ በቤት ውስጥ ስለሆነ ብዙ የወንጀል አይነቶች ቢቀንሱም ግን በቤት ውስጥ ባሉ አንዳንድ ጉዳዮች ደግሞ ሊነሱ የሚችሉ ችግሮች ይኖራሉ ማለት ነው። እስኪ ምናልባት ዓለም አቀፍ የሆኑ መረጃዎችም እየጠቆሙ የሚገኙት ይህንን ይመስለኛል። ለምሳሌ ቀደም ብለንም እኔና እርሶ በምናወራበት ሰዓት ላይ በእንግሊዝ ያለው በተለይ ቤታችሁ አትውጡ ተብለው አንዳንድ ወንጀሎች ቀንሰዋል፣ አንዳንድ ወንጀሎች ደግሞ ሊጨምሩ ችለዋል። እና እስኪ መረጃዎቹ ምንድን ነው የሚያሳዩት? እንዴትስ ምንጭ ሊሆኑ ይችላሉ? በእንግሊዝ ሀገር ውስጥ አሁን ባለው አጠቃላይ የኮሮና ቫይረሱን ለመከላከል በሚደረገው ጥረት ሎክዳውን የሆነው መርህ የወንጀሉን ሁኔታ በ28% ቀንሶታል ይሉና እያንዳንዱን ወንጀሎች ደግሞ ሲያዩዋቸው ለምሳሌ ከባድ አካል ጉዳትና የዝርፊያ ወንጀሎች በ27%፣ አስገድዶ መድፈር 37%፣ ቤተሰብሮ መስረቅ 37%፣ የመኪና ስርቆት 34% ቀንሷል ይላሉ። እንግዲህ ከቶታል 28% ከበሀገሪቱ ውስጥ ካለው ክራይም ሲቀንስ ማለት ነው። ግን ይላል የዶሜስቲክ ቫዮለንስ የቤት ውስጥ ጥቃት በ3% ጨምሯል። እነዚህ ደግሞ በማህበረሰብ ተቀባይነት የሌላቸው እኩይ ተግባራት ተብለው የሚወሰዱ በእነሱ አንቲ ሶሻል ቢሄቪየርስ ይሏቸዋል። እነሱ በ59% ጨምረዋል። ይህን እነዚህን የጨመሩትን የክራይም አይነቶች ህንዶችም ይጋሯቸዋል። ስለዚህ በአሁን ሰዓት ካለው አጠቃላይ ሁኔታ አንጻር ሲታይ በተለይ የዶመስ በቤት ውስጥ ያለው ጥቃትና በአንቲ ሶሻል ቢሄቪየርስ ላይ እነዚህ ማህበረሰብ በማይቀበላቸው እኩይ ተግባራት ላይ ለምሳሌ የሱሰኝነት የምናምን አይነት ነገሮች ሊጨምሩ እንደሚችሉ ያሳያሉ እና የዩኬ
statistics በኤፕሪል 15 ላይ የወጣው የሚያሳየው ይሄን ነው ነታ ነው። ስለዚህ ይሄ ጉዳይ በእኛም ላይ ላይኖር ይችላል ብሎ ለማሰብ አይቻለው። እና በኮሮና ቫይረስ ወለድ ወጀሎች ብለን የምንወስዳቸው ከነዚህ አንጻር ሲቀመር በእነዚህ ጉዳዮች ላይ ራሱን ይቻለ ግስፈት ሊያሳይ ይችላል የሚል ግምቶች አሉ። ምንም እንኳን በአገራችን ውስጥ ያለውን ስታቲስቲክስ በጀ ላይ ባይኖርም የሚያሳየው ግን ምልክት ይሄ ነው። እንዲሁ ስትገምተው ሊመጡ ይችላሉ ተብሎ የሚታሰቡት እነዚህ ናቸው። እስኪ ምናልባት እንግዲህ በሀገራችን ደረጃ ቀደም ብለንም ጠቁመነው ነበርና አስቸኳይ ጊዜ አዋጅ ታውጇል። ይሄ ደግሞ ሀገር ወይም ደግሞ የተለያዩ የዓለማችን ሀገራት ምን ተግባራዊ ያደረጉ መሆናቸው ይታወቃልና ይሄን በተመለከተ አንድ መንግስት አስቸኳይ ጊዜ አዋጅ የሚያውጀው በምን በምን ጊዜያቶች ነው? እስኪ አጠራርገስ። አስቸኳይ ጊዜ አዋጅ መንግስታት ያውጃሉ። በመደበኛው ህግ ያለውን ስርዓት ማስከበር ከማይችልበት ደረጃ ሲደርሱ ያስቸኳይ ጊዜ አዋጆችን ያውጃሉ። በእነዚህ አዋጆች ውስጥ ለየት ያሉ ድንጋጌዎች አሉ። እንቅስቃሴን ይገድባሉ። ሌሎችንም ነገሮች ይገድቡና በተለይ ደግሞ ይሄን ያስቸኳይ ጊዜ አዋጅን ለማስፈጸም ተቋቋሙ የሴኩሪቲ ኢንስቲትዩቶች ደግሞ ገዘፍ ያለ ስልጣን ይኖራቸዋል። የሚቆዩት ግን ለተወሰነ ጊዜ ያህል ነው። ስለዚህ በተለያየ የጸጥታ ችግር ምክንያት ሊከተል የሚችሉ አደጋዎችን ለመቋቋም ሲባል ስቴት ኦፍ ኢመርጀንሲ ይታወጃል። የተወሰነ ጊዜ ይቆያል። አሁን በኮሮና ቫይረስ ላይ የተወሰደ አስቸኳይ ጊዜ አዋጅ የማንም እሹ አይደለም። የሁሉም የኢትዮጵያ ያገሪቷ እሹ ነው። ማንም ሊቃወመው ማንም እንትሌለው የሚችል አይጉዳይ አይደለም። ምክንያቱም የመቀጠልና ያለመቀጠል ጉዳይ ነው። እዚች ሀገር ጆዲን እንቀጥላለን የማይቀር ነገር ነው። በብዙ ምክንያት ልንቀጥል እንችላለን። ግን ያስቸኳይ ጊዜ አዋጅ መውጣቱ ልምድም አለን። በተለያየ ጊዜ ያስቸኳይ ጊዜ አዋጅ ሲወጣ የቆየበት ሁኔታ አለ። ወረርሽኞች፣ ታዋሲያን በተፈጥሮ አደጋ የሚፈጠሩ ትላልቅ ክስተቶች ሁሉ ሲፈጸሙ ይታወጃል። ግን በጣም ትልቅ ግዙፍ ሮል የሚኖራቸው ሴኩሪቲ ኢንስቲትዩቶቹና የክሪሚናል ጀስቲሱ በፍትህ በወንጀል ፍትህ ስርዓት ውስጥ ያሉ ተቋማት ብዙ ኃላፊነት ይኖራቸው። እነዚህ ኢንስቲትዩቶች ደግሞ የተደራጁ ቅርጽ ያላቸው በማንኛውም ጊዜ እንዲንቀሳቀሱ የሚችሉ ኃይሎች ስለሆኑ ነው። ስለዚህ አስቸኳይ ጊዜ አዋጅ መንግስት ባለው መደበኛ ህግ ስርዓትን ማስከበር ሳይችል ሲቀር የሚያወጃቸው ናቸው። እንደ ምናልባት እንግዲህ ቀደም ብለንም በዜናው ላይ ጠቆም አድርገነው ነበርና በመረጃ ሰዓታችን ላይ አሁን ያስቸኳይ ጊዜ አዋጅ ከወጣ በኋላ በጣም ሊተገበሩ በተለይ በሀገራችን ልንተገብራቸው የማንችላቸው ነገሮች አሁን በአስቸኳይ ጊዜ አዋጁ ምክንያት የቀሩ አሉ። ለምሳሌ ያክል የቀብር ስነ ስርዓት እንደዚህ መፈጸም፣ የጋብቻ ሰርጎች እንደዚህ ማካሄድና ሰርጎችን እንደዚህ ትልልቅ ድግሶችን ማድረግ አንዳንድ ሰዎች ወይም ደግሞ በተለያዩ አካባቢዎች አሁንም በጣም ድብቅ በሚመስል መልኩ ለማካሄድ ጥረትም ይደረጋልና እስኪ ይሄንን ከህግ መተላለፋን አቋያ እንዴት ነው እስኪ የሚያዩት? ይሄ ትክክለኛ ማካሄድ አይደለም። አሁን ግልጽ የሆነና ለማንም ሰው በሚገባ ቋንቋ የተገለጸ ያስቸኳይ ጊዜ አዋጅ አለ። እነዚህን ያስቸኳይ ጊዜ አዋጅ ድንጋጌዎች ደግሞ ወደ መሬት አውርዶ የማስፈጸም ተልዕኮ ያላቸው ኢንስቲትዩሽንስ አሉ። ከነዚህ ውጭ መስራት ማለት ቅድም ያልኩ አይነት ከኮሮና ቫይረስ ቦን ክራይሞች ጋር የሚሄዱ ነገሮች ላይ መተባበር ማለት ነው። ስለዚህ ይሄ ምንም ድርድር የሚያስፈልገውም አይደለም። ማንኛውም ሰው ለምሳሌ የዚህ ያስቸኳይ ጊዜ አዋጁ መነሻ የሆኑ ሌሎች ብዙ ምክንያቶችም ቢኖሩ አንደኛው በኮሮና ቫይረስ ሊደርሱ የሚችሉ አደጋዎችን ለመቀነስ ሲባል ርቀትን መታጠብን ከዛ ቤት መቆየትን ከዛ ውጪ በጣም ሰፊ ሆኖ ስብሰባዎች ላይ መሳተፍ ሁኔታዎችን ሁሉ የደነገጉት ምክንያቶች በማንኛውም ላይ ሊሰራ የሚገባው ነው። ስለዚህ እነዚህ አይነት ጉዳዮችን መጣስ ማለት ዞሮ ዞሮ የወንጀል ተጠያቂነትን ሊያመጡ የሚችሉ ጉዳዮች ሆነው የሚወሰዱ ናቸው። ምክንያቱም ጥያቄው የመኖርና ያለመኖር ነው። ምንድነው አሜሪካንና ምንድነው ጣሊያን የሆነው የሚለውን ነገር ወስደን ስናየውና ከራሳችን ኮንቴክስት አንፃር ወስደን ስንገምተው በዚህ ጉዳይ ላይ አዝኖት ሰርቶ የማይሰራ ሰው ካለ በጣም አስቸጋሪ ነው። ስለዚህ ድርድር የለውም።
እንደዚህ አይነት ዋጆች ትርትር የላቸው የሚቆዩት የተወሰነ ጊዜ ነው። ለምሳሌ አሁን 5 ወር ያህል ነው የሚቆየው። በአምስት ወር ውስጥ የሚመጡ ለውጦች እየታዩ የሚደረጉ ነገሮች አሉ። በእርግጥ አስቸኳይ ጊዜ አዋጅ ከወጣ በኋላ አንዳንድ ነገሮች ማስተካከያዎች ይደረጋሉ እና በዚህ አይነት መንገድ የሚሄድ ሀሳብ ነው። ኦኬ። በተለይ የዚህ ከህግ ማስከበር ወይም ደግሞ ከህግ ማስፈጸም ጋር በተያያዘ የማህበረሰብ የፖሊሲን አቀፍ ስራዎች ይሰራሉና በፖሊስ ደረጃ እስኪ እንደው እርሶ እንደሚያውቁት እንደ መምህርነቱም እንዲሁም ደግሞ በፖሊስ ረጅም ጊዜ ስላገለገሉ ምንድነው መሆን ያለበት በተለይ ከዚህ ካስቸኳይ ጊዜ አዋጁ ጋር በተያያዘ እንዴት ነው ተግባራዊ መደረግ አለበት ይላሉ ጠቆመ ቢያደርጉ? የአስቸኳይ ጊዜ አዋጁን በተመለከተ ወደ መሬት ለማውረድ የሁሉም ኃላፊነት ነው። ለፖሊስ ኢንስቲትዩሽን ወይም ለመከላከያ ተብሎ የሚተው ሳይሆን በአጠቃላይ ማህበረሰቡ ሞቢላይዝ የሚደረግበት ስራ ነው። በማህበረሰብ አቀፍ ፖሊስ ወይም የኮሚኒቲ ፖሊሲንግ ብለን በምንወስደው ላይ ዞሮ ዞሮ ትጋቱና የሱ ጥረት በማህበረሰብ አኗኗር ዘይቤ ላይ ለውጥ እስከ ማምጣት የሚተጋ የፖሊስ ፕራክቲስ ነው ይሉታል። ሉክ አሁን ኮቪድ በአጠቃላይ በማህበረሰብ አኗኗር ዘይቤ ለውጥ የማምጣት ጥያቄ ያለው ነው የምናያቸው ነገሮች ማለት ነው። ከነበረን ወደ አንድ ስቴፕ የሚሄድ ማለት ነው። ስለዚህ በዚህ ፕራክቲስ ውስጥ ያሉ የፖሊስ ኦፊሰሮች ከስራቸው አንዱ በአጠቃላይ በማህበረሰብ ውስጥ ያሉ ችግሮች ምንድን ናቸው ብለው ለይተው በመፍታት ረገድ ትልቅ ሚና ይጫወታሉ። ስለዚህ በማህበረሰብና በፖሊስ መካከል ያለው ትስስር በጣም ጠንካራ መሆን አለበት። መሄድ አለበት ማህበረሰቡ ወደ ፖሊሱ፣ ፖሊሱም ወደ ማህበረሰቡ መሄድ አለበት በዚህ ረገድ እና በተለያየ መንገድ የተቋቋሙ ኮቪድን ለመከላከል የተቋቋሙ አደረጃጀቶች በሙሉ ከፖሊስ ጋር ኮኦፕሬት ማድረግ አለባቸው። እንዳልኩ ዞሮ ዞሮ እኔም አንተም ላናየው እንችላለን የማህበረሰባችን የአኗኗር ዘይቤ ለውጥ፣ ግን ትጋቱ ለሱ ስለሆነ ሶሻል ትራንስፎርሜሽንን ለማምጣት ስለሚሰራ ከዚህ በዚህ ረገድ ባሉ ጉዳዮች ላይ ጠንካራ የሆነ ትስስር ፈጥሮ የመስራት ሁኔታዎች መደራጀት እንዳለባቸው ያሳያል እና ትልቅ ሮል አለው። እሱ ትልቅ ሮል አለው፣ ያውቀዋል ኮሚኒቲው ነው። ነገም ነጋም ጠባም መሸም ሁልጊዜ ከኮሚኒቲው ጋር አብሎ ያለ የፖሊስ ኦፊሰር ነው ያለው። በእንደዚህ አይነት ረገዶች ላይ ቅርበት ያለው መስሎ ነው የሚሰማው መስሎ። ስለዚህ የክራይሙን ጉዳይ እንደምናስበው ሁሉ በዚህም ረገድ ላይ ደግሞ ጠንካራ ስራዎችን ሰርቶ ህዝቡን መታደግ የሚቻልበት ሁኔታ መፈጠር አለበት ማለት ነው። እንደ ምናልባት ይሄ ከአስቸኳይ ጊዜ አዋጁ ወይም ደግሞ ከህግ ተፈጻሚነቱ ጋር በተያያዘ እንዴት ነው እስኪ ከህግ ማስከበሩ አኳያ እንዴት መስራት መቻል አለበት? እንዴትስ ነው ህግ ማስከበርስ የሚቻለው? ምክንያቱም በተለያዩ አጋጣሚዎች በብዙ ቦታዎች ላይ በመንቀሳቀስበት ደረጃ በጣም ቸልተኝነት አለ አሁንም እና እንደውም የተለያዩ ሚዲያዎች ላይ የተለያዩ ሰዎች ይናገራሉ። የተለያዩ ክነጥብ ባለሙያዎች የተለያዩ ሰዎች እያስተማሩ እየተናገሩ ሰው ተቃቅፎ ይሄም ያይበታልና ይሄ ከህግ አንጻርም ከወጣው አዋጅም እንደሚደነግገው ማይቻልም እንደዚህ አይነት ነገሮችና እስኪ እንዴት ነው መሰራት ያለበት እንዴት ህግ ማስከበር አለበት ይላሉ። ለኔ እንደማስበው እንደ አንድ ማህበረሰብ አባል እንዲሁም በተለያየ ጊዜም ሳይ የሚያሳስቡኝ ነገሮች አሉ። ራሳችንን በራሳችን ገዝተን መሄድ እስከ አስቸኳይ ጊዜ አዋጅ ድረስ ሊያወስደን ይችል ነበር። አልሆነም ግን አስቸኳይ ጊዜ አዋጅ ወጣ። የወጣው ህዝብን ለማትረፍ ተብሎ የተደረገ ድንጋጌ ነው። ስለዚህ የፖሊስ አባላት ጠንካራ የሆነ አቅም አንድ፣ ሁለተኛ ህግን በማስፈጸም ረገድ ከምንም ጋር የማይደራደሩበት ነው መሆን ያለበት። ህዝቡን መርዳት አለበት ፖሊስን። ምክንያቱም በአንድ ስርዓት ውስጥ የስርዓት ጥያቄዎች ሊመለሱ የሚችሉት አንድ ተቋም ብቻ ስለተፈጠረ አይደለም፣ ጉዳዩ በሙሉ የአጠቃላይ ማህበረሰቡ ስለሆነ። ስለዚህ የማህበረሰቡ ትብብር ከፖሊሱ ጋር ያስፈልጋል። ፖሊሱም በተቀመጠለት ድንጋጌና ስልጣን መሰረት ህግን ከማስፈጸም አረጋግ መስራት አለበት። ምክንያቱም ማዳን ነው፣ ህዝብን ማዳን ነው። አይ ነው በፖሊስ ላይ ያሉት ስትረሶች ለኔ በጣም መጋራቸው ናቸው። ብዙ ጊዜ ፖሊስ ስትረስ ከህግ ይመነጫል፣ ከራሱ ኮድ ኦፍ ኢቲክስ ይመጣበታል፣ ለህዝብ ከማሰብ ይመጣበታል። ሰውም ስለሆነ ብቻ በራሱ ስትረስ ይመጣበታል። ግን እቺን ጊዜ ለማለፍ ለከሌ ተብሎ የሚተው ሳይሆን ህዝቡን ከፖሊሱ ጋር አብሮ መሆን አለበት።
ፖሊሱም ከህዝብ ጋር መሆን አለበት። ፖሊሱ አንድን ህግ ኢንፎርስ ሲያደርግ መቃወም ወይንም ደግሞ ለካ አቢዩዝ እንዳደረገ ማየት ሳይሆን ደው መተባበር ያስፈልጋል ለፖሊሱ። ምክንያቱም ይሄ ክሪቲካል ታይም ነው። ነገ እንድን መቀጠላችን አይቀርም። እሱ ምንም ተረጥቶ ያለው ማይቀጥል የሚለው ጥያቄ ካልሆነ በስተቀር ለነገውም ራሱ አንድ የሆነ አስኳል ማስቀመጥ የሚቻልበትን ስራ መስሩት መሄድ ያስፈልጋል። እንደውም አንዳንዴ እናሳስበው ኮቪድ-19 የነገዋን ኢትዮጵያ እንድንሰራ ትልቅ አሳይመንት የሰጠን እሹ ይሆን የነገዋን ኢትዮጵያን በህብረትና በጋራ ሆነን እንድናስባት ትላንት የሰራናቸውን ጥፋቶቻችንን ተጠነ የነገዋን ኢትዮጵያን እንድንገነባ እንድናስብ የነገዋን ቤታችን እንድንሰራ እንዲያደርገን ይሆን የሚችለው ነገር ሁሉ ይታየኛል። ስለዚህ በህግ ማስከበሩ ረገድ ላይ ድርድር የለም። መንግስት የዚህን አስቸኳይ ጊዜ አዋጅ ያወጣበት አላማው ይሄ ነው። ምክንያቱም በመደበኛው ህጉ መሄድ ስላልቻለ ያለኝ አማራጭ ይሄ ነው። ለተወሰነ ጊዜ ያህል በዚህ እጅ የሆኑ መብቶችን አመጣለሁ፣ ከዛ ወደ መደበኛ ይመለሳለሁ ብሎ ያሰበው አሰራር ስለሆነ በዚህ በኩል ድርድር መኖር ያለበት፣ ማንም ሰው መተባበር አለበት። የከሌ ፖለቲካ የከሌ ምናምን የሚል ጥያቄ አይደለም። ይሄ መኖር ነው ያለ መኖር ጥያቄ ነው ማለት ነው። እሺ፣ ምናልባት ወደ መጨረሻ አካባቢ እየሄድን ነው። እንግዲህ ይህንን ኮሮና ቫይረስ ለመግታት ወይም ደግሞ ባለበት ለማቆም እያንዳንዶቻችን ስራ መስራት ወይም ደግሞ እያንዳንዶቻችን ድርሻ እንዳለ ይታወቃል። ና እስኪ የተቋማት ጥንካሬና እንዴት ነው ተጽዕኖ ፈጥረው በአንድነት በተለይ ይህንን ኮሮና ቫይረስ መከላከል እንደ ሀገርም ማቆም የሚቻለው ወደሚለው እንዴት ወደ መጨረሻ እንግዲህ እኔ እንደ አንድ ግለሰብ የማያቸው የመንግስት ጥረቶች፣ ግለሰቦች የሚያደርጓቸው አስተዋጽኦዎች በሙሉ በጣም ነው ደስ ያለ። በእውነት ይህን ያህል መሄድስ እንችላለን ወይ? ከዚህም በላይ ለካ መሆን የምትችል ሀገር ናት። ሰውም አላታችን፣ ተቋምም አላታችን። ይህንን ሁሉ የሚያስተባብር ነገር ነው የሚያስፈልገው የሚለውን በጣም አስበዋለሁ። እያንዳንዱ ኢንስቲትዩሽን የሚሰራው ስለ ሀገር ነው፣ ስለ ሀገር ደህንነት ነው፣ ስለ ሀገር መቀጠል ነው፣ ስለ ህዝብ መኖር ነው። ስለዚህ ኢሹዎቻችንን በኮሚትመንት ወይንም ጥልቅ በሆነ ፍላጎት መስራት ነገሮችን ማዳበር ያስፈልገናል። እኔ ይሄ አይመለከተኝም አያገባኝም የምንላቸው ነገሮች ሊኖሩ አይገባም። በዚህ ጊዜ ነገ ምናልባት ክላሲፋይድ የሆነ ስራ ሊኖረን ይችላል። ዛሬ ግን የአጠቃላይ ጥረት ያስፈልገናል። እነዚህን ማድረግ እኔ ጥቅም ያለው ይመስለኛል። እና መዘናጋት አያስፈልገንም። አሁን አንዳንድ ሪፖርቶች ቅድሙ ስትል ሰማ ነበር 900 ምናምን እንትን ብለው አልተገኝም። አሁን ተመስገን ግን አሁንም የለም የሚል አይነት አስማሚያም ሊኖር አይገባም። ነገ ሊመጣ እንደሚችል እና አንዴም ሊወረን እንደሚችል አርገን አስበን የምንሰራ ከሆነ ውጤት ማምጣት እንችላለን የሚለው ነው። ሌላው እኔ የፖሊስ አባላትን ማበረታታትና ከጎናቸው መቆም ያስፈልጋል። ክሪቲካል ታይም ነው። ሰው ልጆች ናቸው፣ ኢሞሽን እኮ አላቸው። እኔም ፖሊሶኛ አውቀዋለሁ። ግን ስለ ህዝብ እንሰራለን። ይህንን ሁሉ ነገር ሲያደርግ ደግሞ ማበረታታት ያስፈልጋል። በጤናው ሴክተር ላይ ያሉትን እንደዚሁ። እነዚህ ሁለት አካላቶች በጣም ጠንካራ የሆነ የህዝብ ትብብር ያስፈልጋቸዋል። የኔ ናቸው፣ ለእኔ ነው የሚሰሩት፣ በማንኛውም ጉዳይ ላይ አብሬ መሆን አለብኝ የሚለውን መውሰድ የሚያስፈልግ ይመስለኛል። እና ቅድም እንዳልኩ እንደው የነገዋን ኢትዮጵያን የምንሰራበትም ጊዜ ይሆን ምናልባት የተርኒንግ ፖይንትም ሊሆን ይችላል ብዬም አስባለሁ። እና እነዚህን ማድረጉ እጅግ አድርጌ አመሰግናለሁ። ዶክተር ኮማንደር ደመላሽ ካሳይ በአዲስ አበባ ዩኒቨርሲቲ በሶሻል ወርክና ሶሻል ዴቨሎፕመንት ተባባሪ ፕሮፌሰር እዚህ ስቱዲዮ ድረስ መጥተው ለተመልካቾቻችን ጥሩ መረጃ ስለሰጡልን ጥሩ ትምህርት ተመልካቾች አገኙ ብለን እናስባለን እና እጅግ አድርጌ አመሰግናለሁ። ሌሎች ጊዜያቶችም ደግሞ እንደዚህ መጥተው ለተመልካቾቻችን መረጃ ይሰጣሉ ብዬ አስባለሁ። ለአሁኑ አመሰግናለሁ። የተከበራችሁና የተወዳችሁ ተመልካቾቻችን ለዛሬ ያዝነው የፋና ጤናችን የተከታተላችሁትን ይመስል ነበረ። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር የዛሬውን ፋና ጤና ይዤ ቀርቤያለሁ። ስለተከታተላችሁን እናመሰግናለን። መልካም ቀን ይሁንላችሁ።